بزي سامنت بتيك توك 90% ميهونو جيزين ما سالفو سرا لاي inspiration case ነው የምታገኘው አንድ ሺ ኮሜንት ካለ 900 ሳልን ለምድሮ ፊትን መሸፈን ይፈልጋል የዋህ ነኝ ብዬ አስባለሁ ብዙ ሰዎች ለምናት ስለለም ደውይ አት ላይ ቀለበት ይያየው ነው በፍጥነት ይፈጠካ አይደለም እንዴ እስኪ ትዬ የጨረስኩት ቪዲዮ ላይ ቀለም ተደፋ ወንድ ልጅ ቆረጠ